ሰላም ጤና ይስጥልኝ። እንደምን ቆያችሁኝ ውዲያችሁ ቪውስ ቤተሰቦች? ለዛሬ እንግዲህ በሌላ ቪዲዮ ተመልሰናል። የዛሬ ቪዲዮ እንግዲህ የትኛውም የሰውነት ግንባታ የሚሰራ ሰው ሊያውቀው የሚገባ ወሳኝ እውቀት ነው። ስለዚህ እባካችሁ በደንብ አድርጋችሁ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ከወዲሁ ጋብዛችኋለሁ። የዛሬን ቪዲዮ ከመጀመራችን በፊት እስኪ እነዚህን ጥያቄዎች ስፖርት ቤት ከምትሰሩት በመነሳት ለራሳችሁ መልሱና ራሳችሁንን ከሳይንስ አንጻር ግምግማችሁ በዛው መቀጠል ካለባችሁ መቀጠል፣ ደግሞ ማስተካከል ካለባችሁ በማስተካከል መስራት እንዲኖርባችሁ ነው። አንደኛው በፍጥነት ወይም ቀስ ብሎ መስራት የጡንቻ እድገት ላይ አስተዋጽኦ አለው ብለው አስበው ያውቃሉ ወይስ ምንም አስተዋጽኦ የለውም ብለው ይላሉ? ሁለተኛው የትኛውን አሰራር ጡንቻን በፍጥነት ይገነባል ብለው ያስባሉ? በፍጥነት መስራት ወይስ ቀስ ብሎ መስራት? ሶስተኛ፣ ከዚህ በፊት ባላችሁ የስፖርት ቤት ቆይታ በየትኛው መንገድ ነው እናንተ የምትሰሩት? ምናልባት በቀስታ መገንባት ጡንቻን ይገነባል ብላችሁ በቀስታ መስራት ጡንቻን ይገነባል ብላችሁ እያሰባችሁ፣ ነገር ግን በፍጥነት ነው የምትሰሩት? እንዴት ነው የምትሰሩት? ይህንን ለራሳችሁ ያዙትና እነዚህን ጥያቄዎች ከመለሳችሁ በኋላ ሳይንሱ ደግሞ ምን ይላል የሚለውን የመሸጋገሪያ ሙዚቃ ከአሰማኋችሁ በኋላ መለሳለሁ ማለት ነው። መልካም ቆይታ። እንግዲህ በፍጥነት ወይም በቀስታ መስራት በሳይንሳዊ አጠራሩ ኤክሰርሳይዝ ቴምፖ ብለን እንጠራዋለን። ይህም ከዚህ በፊት ያየናቸው እንቅስቃሴዎች አሉ። ኮንሰንትሪክ ሙቭመንት ምንለዋለ፣ አይዞሜትሪክ ሙቭመንት ምንለዋለ፣ ኢሴንትሪክ ሞሽን ወይም ኢሴንትሪክ ሙቭመንት ምንላቸው አሉ። እነዚህን ስንሰራ ምን ያህል ጊዜ ወይም ምን ያህል ሰከንድ እንፈጃለን የሚለውን በማየት የሚሰራ ነው ወይም የምናብራራበት ነው። ይህንን ለማስረዳት ያክል ለምሳሌ ኮንሰንትሪክ ሙቭመንት ምንለው ባይሴፕስ ከርል እየሰራን ከሆነ ከታች አንስተን ወደ ላይ ስናመጣው ኮንሰንትሪክ ከርል ነው። ከዛ እላይ ደግሞ ፖዝ አድርገን ስንዘው አይዞሜትሪክ ነው። ወርታች ስንተረትረው ደግሞ ኢሴንትሪክ ነው። ስለዚህ እነዚህን የምናብራራበት ሂደት ነው ኤክሰርሳይዝ ቴምፖ ብለን የምናስቀምጠው ማለት ነው። ስለዚህ ከዚህ አንጻር እንድታስቡት ነው። እሺ፣ የመጀመሪያው ስሎ ቴምፖ ወይም በዝግታ መስራት ምን ያህል ጥቅም አለው? ይህንን ስናይ በደንብ አድርጋችሁ ስሙኝ። ሁለት የሚጋጩ ጥናቶችን አግኝቻለሁ ወይም ሪሰርቾች አሉ፣ እነሱን አቀርብላችኋለሁ። የትኛው ከኋላ የመጣ ነው፣ የትኛው ቀድሞ የነበረ ነው፣ ከዛስ በምን ይስተካከላል? ይሄ የመስል አክቲቬሽን መለኪያ መሳሪያዎችስ የትኛውን ይሻላል የሚለውን እንመለከታለን። እስቲ የመጀመሪያውን ጥናት ላቀርብላችሁ። ስሎ ቴምፖ ወይም በዝግታ መስራት፣ ይህ አሰራር ሲሰራ ለምሳሌ ሁለት ኢሴንትሪክ ሞሽን ወይም ከታች ኮንሰንትሪክ ሞሽን ወይም ደግሞ ከታች ወደ ላይ ወይም የደረት ከሆነ ደግሞ ወደ ውጪ ስንገፋው ማለት ነው፣ በሁለት ሰከንድ ታይም እንገፋዋለን። ከዛ ለሁለት ሰከንድ እንይዘዋለን። ከዛ ለሁለት ሰከንድ እናመጣዋለን። ስለዚህ በአጠቃላይ አንድን ኤክሰርሳይስ ለአንዱን አካሄድ ለመሄድ 6 ሰከንድ ይፈጅብናል ማለት ነው። ባይሴፕስ ከሆነ ከታች አምጥተን ትከሻችን ጋር ደርሰን ስንመልሰው 6 ሰከንድ ይፈጃል ማለት ነው። ይሄ ስሎው ነው። አንዳንዴ ደግሞ 2-1-3 እንጠቀማለን። ይሄም 6 ሰከንድ ነው የሚፈጀው። እነዚህ ቴምፖች ስሎ ቴምፖች ወይም ደግሞ በዝግታ መስራት ይባላሉ። ስለዚህ በዝግታ መስራት ምንድን ነው ጥቅሙ? እንደዚህ ጥናት ከሆነ ይህን ስራ መስራት የሚገባን አላማችን ጡንቻን በፍጥነት ለመገንባት ወይም ለሃይፐርትሮፊ ከሆነ ስሎ ቴምፖ መስራት አለባችሁ ብሎ ያስቀምጧል። ይህንንም በ2018 በጆርናል ኦፍ ሂውማን ኬኔቲክስ ላይ ጄፈርስ የተባለ አጥኚ አስቀምጦታል። ሲያብራራም እንደዚህ ብሏል። በቀስታ ክብደትን ማንሳት ወይም ስሎ ቴምፖ መስራት አንደኛ ሞመንተምን ያስወግዳል። ሞመንተምን ማለት ለምሳሌ ይሄ ስዊንግ እንደ ዥዋዥዌ ማጫወት ማለት ነው። ለምሳሌ ዥዋዥዌ አንዴ ከገፋችሁት በኋላ ይሄድና በተመለሰበት ኃይል ይመለሳል። ከዛስ ድጋሚ ወደኋላ ሞመንተም ይጠቀማል ማለት ነው። ስለዚህ ካልፈጠንክ ዥዋዥዌን መጠቀም አትችልም። ስለዚህ ጡንቻህን ትጠቀማለህ። ይሄ አንድ ጥቅም ነው ይላል። ስለዚህ ይህን ሞመንተም በማስወገድ ጡንቻ ላይ ያልተቋረጠ ከፍተኛ የሆነ ጫናን ወይም ቴንሽንን በማሳደር የጡንቻ እድገትን በከፍተኛ ሁኔታ ያፋጥናል በማለት ያስቀምጠዋል። ከዚህ ባለፈ ደግሞ እዚሁ ጥናት ላይ ምን ይላል? ፋስት ቴምፖ ወይም ደግሞ ፈጣን ቴምፖን መጠቀም ለምሳሌ 1-1 ሰከንድ ማለትም
ለሶስት ሰከንድ መጠቀም ማለት ነው ወይም ደግሞ አንድ አው አንድ ሰከንድ ከዛ በኋላ እንመጣበታለን። ይሄን የምትጠቀሙ ከሆነ ለጡንቻ ጥንካሬ ጥሩና ይሄ ኤክስፕሎሲቭ የሆነ ስትሪንግዝን ወይም ደግሞ ይሄ ፋስት ትዊች ምን እንላቸው መስሎች እንዲሰሩ የሚያደርግ ነው። ስለዚህ አላማቹ የጡንቻ ጥንካሬ ማግኔት ከሆነ ፋስት ቴምፖን ተጠቀሙ። በአንፃሩ ደግሞ ጡንቻን ማሳደግ ከሆነ ደግሞ ስሎ ቴምፖ መጠቀም አለባችሁ በማለት ይመክራሉ። እንግዲህ ይሄ በአብዛኛው ሰዎች ዘንድ ተቀባይነት ያለው ስራ ነው። አሁንም አብዛኛው ጆርናሎችን ብታዩ አብዛኛው ስፖርት አሰልጣኞች ወይም ደግሞ የቦዲ ቢልዲንግ ባለሙያዎችን ብትጠይቁ አብዛኛው ሰው እዚህ ጋር ነው። ምክንያቱም ከፍተኛ ቴንሽን ለረጅም ጊዜ ይኖራል። ከዚህ በተጨማሪ ብዙ ምክንያቶችን አሁን እዚህ ጋር بنዘረዝራቸው ጊዜ ላይ በቀውን የሚችሉ ብዙ ምክንያቶችን በመደርደር ስሎ ቴምፖ የተሻለ እንደሆነ ያስቀምጣሉ። እውነት ነው ይሄ ተገቢነት አለው። ነገር ግን አሁን እየወጡ ያሉ ጥናቶች ደግሞ ከዚህ በተቃራኒ ያሳዩናል። ስለዚህ እነዚህ ከዚህ በተቃራኒ የወጡ ነገሮች ምንድናቸው? በእርግጥ ስሎ ቴምፖ ጡንቻ ላይ ለረጅም ሰዓት ጫና እንደሚያሳድር ማንኛው ማለት ምንም አይነት ውቀት የሌለው ሰው እንኳን ማወቅ ይችላል። ምክንያቱም አንድን ብረት ለረጅም ሰዓት ተቆጣጥረህ ማውረድና ከፍ ማድረግ ጡንቻ ላይ ጫና ያሳድራል። ነገር ግን አሁን ጥያቄው የሚመጣው ምንድነው? ጡንቻ ላይ ለረጅም ሰዓት ጫናን ማሳደር ወይም እንዲያደር ማድረግ ለጡንቻ ማደግ ወሳኝ ምክንያት ነው ወይ? ይሄንን ማወቅ ያስፈልጋል። ስለዚህ ይሄ እንዳልሆነ ነው ጥናቶች የሚያሳዩት። ለምሳሌ እስቲ ፈጣን ቴምፖ ጠቃሚ ነው የሚሉት ከምን አንፃር እንደሆነ እንመልከት። ፈጣን ቴምፖን ስንሰራ ሁለት ጥቅም ይሰጣናል ይለናል አዳዲሶቹ ጥናቶች። እነዚህ ጥናቶች ሁለት ቦታ ላይ ታገኙዋቸዋላችሁ ማለት በዋነኝነት ማለት ነው የተለያዩ ጆርናሎች ላይ አሉ። ከዛ በተጨማሪ ግራቪቲ ትራንስፎርሜሽን እንዲሁም ጀርሚ ኢቴርም በዚህ ዙሪያ ላይ ሰርተውባቸው ብዙ ጆርናሎችንም አያይዘዋል ከዚህ አንፃር ማለት ነው። ስለዚህ ስሎ ኦር ፋስት ሪፒቲሽን ብላችሁ ዩቲዩብ ላይ ወይም ደግሞ ጎግል ላይ ሰርች ብታረጉ እነዚህን ሁለት ጥናቶች ታገኛላችሁ፣ የመጀመሪያዎቹንም ሁለተኛዎቹንም። ከዛ ደግሞ እኛ እንዴት አድርገን ሃይብሪዳይዝ እናረጋለን ወይም አዳፕቲቭ እናረጋለን ብለን ደግሞ ከነሱ ያገኘነውን ዕውቀት እናስቀምጥና የሚስማማን ከሆነ እንጠቀማለን ማለት ነው። አንደኛው ፈጣን ቴምፖ ስንሰራ ሞር ዌይት ወይም ደግሞ ብዙ ክብደት እንድናነሳ ያደርገናል። ምክንያቱም ለምሳሌ በ15 ኪሎ ወይም በ10 ኪሎ ዳምፔል ከርል እየሰራ ቀስ አርገህ የምትስብ ቢሆንና ነገር ግን 20 ብታደርገው እንደ ቀደሙ ቀስ አርገህ መሳብ አትችልም። ስለዚህ ሳፈልግ በግድ ክብደቱን ትቀንሷለህ ማለት ነው። ፈጣን ቢሆንስ 20ውን ፈጣን አርገህ በማንሳት ግን ለመስራት ያስችላል። ስለዚህ አንደኛው ሞር ዌይት እንድናነሳ ያደርገናል ማለት ነው። ሁለተኛው ብዙ ድግግሞሽ እንድንሰራ ያደርገናል። ይሄ ማለት ለምሳሌ በስሎ ቴምፖ 8 ልትሰራ ትችላለህ። ፋስት ቴምፖ ግን ሲሆን ለምሳሌ 8ቱን ለመስራት 45 ሰከንድ ከሆነ ይፈጀብ። ምክንያቱም በአምስት እንኳን ብናስበው 40 በስድስት ብናስበው ልክ እንደዛ አካባቢ ማለት ነው። ምክንያቱም 24 48 አካባቢ ሰከንድ ይመጣል። 48 ሰከንድ አካባቢ ቢመጣብ በዛ 45 ሰከንድ ግን በፋስት ቴምፖ 15 ወይም ደግሞ 16 ሪፒቲሽን ልሰራ ትችላለህ ማለት ነው። ስለዚህ ብዙ ድግግሞሽ ካለ ከባድ ክብደትን መስራት ከቻልክ ለጡንቻ እድገት በጣም ፈጣን ነው ማለት ነው። ስለዚህ ይሄ አንደኛውና ተፈላጊ ነው። ስለዚህ ከነዚህ ነገሮች አንፃር በተሻለ ሁኔታ የጡንቻን እድገት ለማሳደግ ይጠቅማል ተብሎ በቲዮሪ ደረጃ አለ። ስለዚህ አሁን ሁለት ቲዮሪ አለ። አይ ከፍተኛ የሆነ ያልተቋረጠ ቴንሽን ነው ጡንቻን የሚያሳድገው የሚል አለ። ሁለተኛ ደግሞ ኖ ቶሎ ሪፒቲሽን መስራትና ብዙ ሪፒቲሽን መስራትና እንዲሁም ደግሞ ከባድ ክብደቶችን በነሱ መስራት የተሻለ ጡንቻን ያሳድጋል ብሎ ይናገራል። እነዚህ ሁለት ነገሮች ለውድድር አቀረቧቸው እና ይሄ መስኩላር ባዮፕሲስ ምን ነው አለ። መስኩላር ባዮፕሲስ በጣም ጠቃሚ የሆነ መሳሪያ ነው። ያው እኛ ሀገር ስለሌለ እንደዚህ አይነት ሪሰርቾችን መስራት አንችልም። ይሄ መስኩላር ባዮፕሲስ ምንድነው የሚሰራው? በእያንዳንዱ እንቅስቃሴ ላይ ጡንቻ ሪአክት የሚያደርግበትን ወይም የተሰማውን ነገር ያሳውቀናል ማለት ነው። ስለዚህ የትኛው ኤክሰርሳይዝ ጡንቻን የበለጠ እንዳነቃቃና እንዳሳደገ በመስኩላር ባዮፕሲስ ማየት ይቻላል ማለት ነው። ስለዚህ በዚህ ሲለካ ከስሎ ቴምፖ ይልቅ ፋስት ቴምፖ
የተሻለ እንደሆነ ተገኝቷል። በተለይ ለታይፕ 2 መስሎች ታይፕ 1 ላይም ልዩነት አላቸው። በርግጥ ተቀራራቢ ናቸው። ምናልባት በሌላ ቪዲዮ መጣበታለሁ በደንብ አድርጌ ስለ ታይፕ 1 እና ታይፕ 2 መስል። ግን ለምሳሌ ታይፕ 2 መስል ላይ ደረት ላይ የሚበዙት መስሎች ታይፕ 2 ናቸው። ባይሴፕስ ላይ የሚበዙት አብዛኞቹ እኛ ምንፈልጋቸው ፕሪፈር ምናረጋቸው መስሎች ታይፕ 2 ናቸው። እና ታይፕ 2 መስሎች ላይ سنመለከት ከስሎ ሪፒቲሽን ይልቅ ፋስት ሪፒቲሽን የተሻለ ስራ ወይም ለውም ጣምቷል። ለምሳሌ ቤንች ፕረስን እንመልከት። የደረት ግፊ ላይ ስሎ ቴምፖ በጣም ዝቅተኛ የሆነ ነው ደረትን የማነቃቃት አቅም። ነገር ግን ፋስት ቴምፖ ሲሆን በከፍተኛ ሁኔታ ደረትን ያነቃቃል ማለት ነው። በከፍተኛ ሁኔታ ለባይሴፕስ ከርልም ለምሳሌ ወደ 48 ቅድም እንዳልኳችሁ 48 ሰከንድን ያክል 8 ሪፒቲሽን ብቻ በመስራት ከማነቃቃት ይልቅ በ48 ሰከንድ 16 ሪፒቲሽን መስራት የተሻለ ነው ማለት ነው። ስለዚህ ፋስት ቴምፖ የተሻለ እንዲሆን አድርጎታል። ነገር ግን የማንክዳቸው ነገሮች ደግሞ አሉ። አሁን ይሄ ሁለቱ ጥናቶች ናቸው። ያው ፈጠን አድርጌ ነው ለማቅረብ የሞከርኩት፣ ምክንያቱም ያው ሲሰፋ ሰዎችን ያሰለቻል ብዬ ስለማስብ ነው። እንግዲህ እነዚህ ሁለት ግኝቶች አሉ። የማንክዳቸው ደግሞ ሳይንሳዊ እውነታዎች አሉ። ምንድን ነው? ቴምፖ ብቻ ነው ጡንቻን የሚያሳድገው? አይደለም። ሌላ ሁለት ተጨማሪ ነገሮች አሉ። አንደኛው ማይንድ መስል ኮኔክሽን፣ ከዚህ በፊት በሌላ ቪዲዮ ላይ ሰርተንባቸዋል እነዚህ ሁለቱን። ማይንድ መስል ኮኔክሽን ማለት ለምሳሌ ለምንድን ይመስላችኋል ጂም ውስጥ መስታወት የሚደረገው? ብዙ ሰው በመስታወት እያየ ሲሰራ ፋራ የሆነ ይመስለዋል፣ ወይም ደግሞ ሰዎች ይንቁኛል ብሎ ያስባል። ነገር ግን እንዳትሰማ፣ መስታወት ፊት ሄደ ነው መስራት ያለብን። ለምን መስታወት ፊት ሄዳችሁ ስትሰሩ ጡንቻችሁን አጎንብሳችሁ ከማየት ይልቅ በመስታወት እያያችሁት ስትሰሩ የበለጠ አእምሯችሁና ጡንቻችሁ ግንኙነት ያደርጋል። የዛኔ አእምሯችሁ ብዙ ጡንቻ እንዲሰራ ትዕዛዝ ያስተላልፋል ማለት ነው። ይሄ የጡንቻና የአእምሮ ግንኙነት የምንለው ነው። ከዚህ በፊት ቪዲዮ ሰርተንበታል ለጡንቻ እድገት ማድረግ የሚገቡ ነገሮች በሚል ስንሰራበት፣ አንደኛው ማይንድ መስል ኮኔክሽንን ማብዛት ነው። ይሄ አንደኛው ነው። ማይንድ መስል ኮኔክሽን እንግዲህ የሚበዛው ብዙ ጊዜ እንደምታውቁት ቀስ እያላችሁ ጡንቻችሁን እያያችሁት ስትሰሩን፣ ይሄ እውነታ የማይካድ እውነታ አለ። ሌላኛው እውነታ ደግሞ ኮንሰንትሪክ እና ኢሴንትሪክ ሞሽን ነው። በዚህም ሰርተንበታል ትዝ ካላችሁ አሞራዎቹ ናቸው። ሶሪ። ለምሳሌ ኢሰንትሪክ ኮንሰንትሬሽን ስንል አጌኒስት ግራቪቲ የምንሰራው ነው። ለምሳሌ በባርቤል ባይሴፕስ ከርል እየሰራችሁ ነው፣ ወይም በባርቤል የባይሴፕስ ስራ እየሰራችሁ ነው። ወደ ደረታችሁ ሳባችሁት፣ ከዛ ቀስ እያላችሁ ስታወርዱት የበለጠ ጡንቻችሁ ላይ ቴንሽን ስለሚኖረው ለጡንቻ እድገት ጠቃሚ ነው ብለን የኢሴንትሪክ ሞሽንን አስፈላጊነት አይተናል። ምክንያቱም ከግራቪቲ ጋር ተቃራኒ ስለሆነ እያወረዳችሁት ያላችሁት፣ ይሄ እጅግ በጣም ጠቃሚ ሙቭመንት ነው ብለናል። ስለዚህ ኢሴንትሪክ ሙቭመንትንም ተጠቅመን ማይንድ መስል ኮኔክሽንን ተጠቅመን ስሎ እንትን ፋስት ቴምፖ፣ ምክንያቱም ከስሎ ፋስት ነው ብለናል። በአሁን ያሉ ጥናቶች እያሳዩ ያሉት ፋስት ቴምፖንም ተጠቅመን መስራት እንችላለን። እነዚህን ሶስቱን አንድ መስመር ላይ ካስገባን የጡንቻችን እድገት በጣም ፈጣን ይሆናል ማለት ነው። ስለዚህ እንዴት እናድርግ? ሁለት ነገሮችን እንጠቀም። አንደኛው የኮንሰንትሪክ ስፒድን መጠቀም ነው። ስለዚህ ለሪፒቲሽን ለማፍጠን ከሞመንተም ነፃ ይሆንልናል። ኮንሰንትሪክ ስፒድ ማለት ለምሳሌ የደረት ግፊ ከሆነ ከደረታችሁ ወደ ላይ ስታወጡት በጣም በፍጥነት አንዴ ስቦ ማውጣት ማለት ነው፣ ግፍት አድርጎ ማውጣት። ከዛ ኢሴንትሪክ ሞሽኑ ወደ ደረታችሁ ደግሞ ስትስቡት ምን ማድረግ? ቀስ አድርጎ ማምጣት። አያችሁ፣ አሁን ፍጥነት ተጠቅመናል፣ አት ደ ሴም ታይም ደግሞ ኢሴንትሪክ ሞሽንም ጥቅም ተጠቅመናል። ኢሴንትሪክ ሞሽን ላይ ደግሞ ቀስ ስናደርገው ምን እየተጠቀምን ነው ማለት ነው? ማይንድ መስል ኮኔክሽናችን የበለጠ ደግሞ ዴቨሎፕ እያደረገ ነው። ባይሴፕስ ከርልም ላይ እንደዛ ነው። ባይሴፕስ ከርልም ላይ ምንድን ነው የምናደርገው? ከታች ዳምፔሉን ያዝን፣ ወደ ላይ በፍጥነት እንስበዋለን፣ ከዛ ቀስ እያደረግን እናወጠዋለን ማለት ነው። ስለዚህ አንዳንድ ሁለት ይሆናል ማለት ነው። ቴምፖ በአንድ ሰከንድ ማውጣት፣ አንድ ሰከንድ መያዝ፣ ሁለት ሰከንድ ማውረድ። ስለዚህ ስንት መጣ? አራት ማለት ነው። ከስሎ በሁለት ያንሳል፣ ከፋስት ደግሞ በአንድ ይበልጣል፣ ወደ ስሎ ይሄዳል ማለት ነው። ስለዚህ የተሻለ ለፋስት ቴምፖ የቀረበ ነገር ግን የኢሴንትሪክ ሞሽንንም የማይንድ መስል ኮኔክሽንንም የያዘ ይሆናል ማለት ነው። ስለዚህ በተቻለ መጠን በአንድ አንድ ሁለት ቴምፖ ብንሰራው የተሻለ ነው። ስኳትም ስትሰሩ እንደዛው፣ ዝቅ ስንል በጣም ቀስ ብለን እንወርዳለን፣ ከዛ በከፍተኛ ግፊ ገፍተኑ እንነሳለን፣ አሁንም ቀስ እያለን እንወርዳለን ማለት ነው።
ስለዚህ እዚህ ጋር ደግሞ ምን ጀመረው የመጀመረው እንት ማረክ ዝቅ ማለት ስለሆነ ሁለት በሁለት ሰከንድ መውረድ አንድ ሰከንድ ዛው መያዝ በአንድ ሰከንድ ፍጥነት ወደ ላይ መውጣት እንደዛ ማለት ስለዚህ እነዚህ ቴምፖዎች በአግባቡ ተጠቀሙ ነው ምክንያቱም ይሄን ለምን አልኳችሁ መሰላችሁ ይሄን ቪዲዮ ከመስራቴ በፊት እኛ ሀገር ያሉ እጅግ በጣም ስለ ሰውነት ግንባታ ጥሩ ኤክሰርሳይሶችን የሚያሰሩ የዩቲዩብ ፔጆችን አይቼ ነበር የተለያዩ መጻፎችንም አይቼ ነበርና ማለት ለምሳሌ እነ ብርሃን ዋርክሶ የጻፈው መጻፍ ነበር የተለያዩ ፌስቡክ ላይም ግሩፖች ላይ የጻፉ ነገሮች አሉ። አብዛኞቹ ላይ እምናደርገው ምንድነው ይሄንን ስራ በእንደዚህ አይነት ድግግሞሽ በእንደዚህ አይነት ዙር ስሩት ነው ምንለው ከዛሬ በኋላ ግን ቴምፖን ጨምርበታለሁ ምክንያቱም ያንን መስራት እስከዛሬ ሰርተናል ግን የተሻለ ለውጥ ለማግኘት ደግሞ ይሄንን መጨመር አለብን ማለት ነው ስለዚህ ከልምድ ይልቅ በሳይንስ እንስራ አንዳንዴ የለመርናቸው ልምዶች ለምሳሌ አንዳንድ ስራዎች ለቅላቸዋለሁ ማለት እኔ በየትኛውም ዌብሳይት ላይ በየትኛውም ቪዲዮ ላይ በየትኛውም ነገር ላይ አይቻቸው ማላቅ ኤክሰርሳይሶች ነገር ግን እኛ ሀገር ምን ሰራቸው አሉ ጥቅም የሌላቸው ነገር ግን ሲዋረስ የመጣ ዝም ብለን ምን ሰራቸው ስራዎች አሉ ስለዚህ እነዚህ አይነት ስራዎችን በመቀነስ የተሻሉት ነገሮችን በመስራት የጡንቻችን እድገትን ማፋጠን ይገባል ይሄንን ነው ምላቹ እንግዲህ ስለተከታተላችሁኝ እጅግ በጣም አርጌ አመሰግናለሁ ቪዲዮ ከተመቻችሁ ላይክ ብታረጉት የበለጠ ተደራሽ እንድንሆን ያደርገናል ተደራሽ ስንሆን እንዴት መሰላችሁ አንዳንድ ጊዜ ከኔም ያለፉ ነገሮች በብዙ ወንድሞች ዘንድ አሉ እነዚህን ውቀቶች ደግሞ እነሱም ያካፍሏቸዋል ማለት ነው ከዚህ ባለፈ በመጨረሻ ምላችሁ ነገር ምንድነው ለዚህ ፔጅ ብዙ አስተዋጽኦ የሚያደርጉ አሉ ከነዚህ ውስጥ አንደኛው ዊሊ አፍሮ ፊትነስ ነው የሱን ዩቲዩብ ፔጅ ብትመለከቱለት በጣም ደስ ይለኛል በብዙ ነገሮች ነው የሚያገዘኝ እጅግ በጣም አርግ ያመሰግናለሁ ዊሊ በብዙ ነገሮች ስለዚህ እናንተም ደግሞ ምታግዙን ምታበረታቱን ነገር ካለ እንድትደግፉን ነው በድጋሚ ዊሊ አፍሮ ፊትነስን እጅግ አርጌ አመሰግናለሁ መልካም ጊዜ ይሁንላችሁ